ከ44 ዓመታት ጥበቃ በኋላ የተሳካ ረጅም ህልም ኦሎምፒክ መድረክ ኢትዮጵያ ከዚህ ቀደም ስሟን ከመታስጠራባቸው ስፖርቶች መካከል አንዱ ሆነው ብስክሌት አሁን ዳግም ወደ ኢትዮጵያ ፊቱን አዙሯል። ይህ ረጅም ህልም በማሳካት ደግሞ ኦሎምፒክ መድረክ የአትሌቶቻችንን ድል መድገም በሚመኘው ለ3 ዓመታት ልዩ ዝግጅትን ባደረገው ጽጋቡ ገብረ ማርያም ግርማይ ታሪካዊ ስፖርተኛም ሆኗል። ጽጋቡ 2 ጊዜ የጎዳናና የሰዓት ውድድሮች አሸናፊ፣ የአንድ ጊዜ የአፍሪካ የሰዓት ውድድር አሸናፊ የሆነው ጽጋቡ 2012 ደቡብ አፍሪካን ኤምቴን ኳንክን ሲቀላቀል የመጀመሪያው ፕሮፌሽናል ተጫዋች ሆኗል። 2013 በቱር ደ ታይዋን በማሸነፍም ዓለም አቀፍ መድረክ ማሸነፍ የቻለ ቀዳሚ ኢትዮጵያዊ ሆኗል። ጽጋቡ ከሰሞኑ በአፍሪካ መድረክ ያስመዘገበውን አንጸባራቂ ድል ተከትሎ ወደ ሪዮ ኦሎምፒክ ማለፉን አረጋግጧል። ኑሮውን መቀሌ፣ አዲስ አበባ፣ ጣሊያን ብሎም ስዊዘርላንድ ያደረገው ጽጋቡ በዓለማችን ታላቅ ብስክሌተኞች ጭምር ከድሉ በኋላ እንኳን ደስ አለ መልእክቶች ደርሰውታል። በኦሎምፒክ መሳተፍ የሁሉም ስፖርተኛ ህልም ነው የሚለው ጽጋቡ በኦሎምፒክ ለመሳተፍ ለ3 ዓመታት ተዘጋጅቻለሁ፣ መሳተፍ ብቻ ሳይሆን ውጤታማ ለመሆንም እጥራለሁ ብሏል። ኢትዮጵያ ለመጨረሻ ጊዜ በተሳተፈችበት 1972 ሙኒክ ኦሎምፒክ ውጤት ውስጥ መግባት የቻለው ተከስተ ወልዶ ሲሆን 53ኛ ወጥቷል። ጽጋቡ መልካም እድል እየተመኘንለት ከድሬ ቲዩብ ጋር ያደረገውን ቆይታ እንድትከታተሉ እንጋብዛለን። ለድሬ ቲዩብ ተከታታዮች ራስን አስተዋውቃቸው። ያው ስሜን ጽጋቡ ገብረ ማርያም ይባላሉ። በአሁን ሰዓት ያው በፕሮፌሽናል ደረጃ በጣሊያን ቲም ላምፕረመሪ ዳውኪ እየተጫወትኩ ነው እና ያው እግዚአብሔር ይመስገን በጣም ደስተኛ ነኝ። ያው ጽጋቡ ይባላለሁ። ጽጋቡ የተወለደ የታደገ እስቲ እድገትን አጫውተኝ። እስቲ ያው መቀሌ ነኝ ተወልጄ ያደግኩት። ብስክሌት የጀመርኩትም እዛ ነው። አባቴ ብስክሌተኛ ነበር እና ወንድሜም ከኔ ጋር ተወራድረዋል እና ብስክሌተኛ ነበር። እሱ ነው ያው ብስክሌት ያስጀመረኝ። ያው ብስክሌት አይጠፋም ነበር የቤታችን ውስጥ። ከብስክሌት ጋር ነው ያደግኩት። ወደ ትምህርት ቤትም ሲሄድ ተልከም ወደ ሾፕ ስትሄድም በብስክሌት ነው እና ያው ከብስክሌት ጋር አብረን ነው ያደርግ ነው። አሁንም ያው ህይወቴንም በብስክሌት ቀይሬ ያው በፕሮፌሽናል ደረጃ እየተጫወትኩ ነው ማለት ነው። ብስክሌትን ስትጀምረው የቤተሰቦች ድጋፍ ምን ይመስል ነበር? ልጅ እያለ አሁን ብስክሌት ቤት ውስጥ ከነበረ ስትላክ እንዲያውም ደስ ይላቸው ነበር መሰለኝ። በብስክሌት ቶሎ ለፈጠን ብለህ ትመጣለህ። ወደ ውድድሩ ዓለም ስትመጣ ያው ወደ ውድድሩ ዓለም ስመጣም ያው ደስተኞች ነበሩ። ምክንያቱም ከዛ በፊት ኳስ እጫወት ነበር እና ኳስ እየተጫወትኩ ያለው ትንሽ አመሽ ነበር። አንዳንድ ነገሮችን እነሱ የማይወዱትን ነገር ሰራ ነበር እና ከዛ ብስክሌት ታላቅ ወንድሜን ብስክሌት ጎበዝ ተጫዋች ነው እና የእሱን ነገር ደግሞ ይፈልጋሉ ልክ እንደሱ መሆኑ ይፈልጉ ነበር እና ብስክሌት ሲያስጀምሩኝ እኔ ሳላቅ ራሱ በቃ ብስክሌት መጀመር አለበት ይህንን ልጅ ምናምን እያሉ እንዳይበላሽ በቃ ብስክሌት መጀመር አለበት እያሉ ብስክሌት ሲያስጀምሩኝ ያው አሁን ጥሩ ደረጃ ደርሻለሁ እና በጣም ይደግፉኝ ነበር። ለዛ ደግሞ ይመስለኛል አሁን ጥሩ ደረጃ ደረስኩት። የወንድሜም ድጋፍ ነበረው፣ ቤተሰቦቼም በጣም ሳፖርት ያደርጉኝ ነበር እና በቃ በጣም ደስተኞች ናቸው። አሁን በብስክሌት ያለውን ነገር ይህንን ደረጃ ደርሳለሁ ይደርሳል ብለው አልገምቱ ነው እኔም ራሴ ማለት ነው እና ግን ያው አሁን እዚህ ደረጃ ስፔሻል አሁን እዚህ ደረጃ ደርሼ ሲያዩኝ ያው እኔም እነሱም ሁሉም ሰው ደስ ይለዋል በጣም። ብስክሌትና ትግራይ በጣም ተቆራኘ ነገር አለ። እግር ኳስም ደግሞ እንደዛው ነው። ስለዚህ እዛ ካይ እንዴ ነው ብስክሌት ውጤታማ የሚሆንበት ሚስጥ? ያው ብስክሌቱን እዛ አካባቢ ትልቁ ሚስጥር ክለቦች ይመስለኛል። እዛ ያሉ የትምህርት ድርጅቶች አሁን 5 ሆነዋል። ለብዙ ዓመታት ግን 3 ነበሩ፣ ጉና፣ ትራንስ፣ መሰቦ። እነዚህ በጣም ብዙ ብር ስፔንድ አድርገው ቲሙ ልክ እንደ ፕሮፌሽናል ካምፕ አድርገው ምግብ ዘግተው በሸነፍክበት ቦነስ ይዘሰጡ በጣም ብስክሌቱን ይዘውታል። እና እነሱ ይመስለኛል ትልቁ ሚስጥር ያዙትና ፌዴሬሽኑም ደግሞ በጣም ይሰራል ብስክሌት ላይ። ከሌሎች ስፖርት ብስክሌት ላይ ሞር ይሰራል። የብስክሌት ፌዴሬሽን ያለው እዛ ያሉ ሰዎች ሞር ይሰራሉ ብስክሌት ላይ ነው። ለዛ ይመስለኛል ሰውም በጣም ይወዳል። እሁድ ጠዋት ወደ ብስክሌት ነው የሚመጣው አብዛኛው ሰው። ከሰዓት ወደ ኳስ ወደ ሌላ ስፖርት ይላል፣ ግን ጠዋት ግን ያቃ ብስክሌት ለማየት ነው ሁሉንም የመቀሌ ህዝብ የሚመጣውና ያው እሱን ደግሞ ያው ሞር ስፕሪት ብስክሌቱን እንዲያድግ ትልቅ አስተዋጽኦ አለው ማለት ነው፣ የህዝቡም ስሜት ማለት ነውና ብዙ ተጫዋቾችም አሉ። በቃ ልክ ልጆች ታያለ በቃ ብስክሌት ገዝተው የራሳቸውን ቤተሰባቸውን ሳፖርት አድርጋቸው ወደ ብስክሌት ገብተው ጥሩ አሁን ልክ እንደኛ ማለት ነው እና ደስ ይላል። እዛ ያለው አትሞስፌር የብስክሌት በጣም ትልቅ ነው፣ ደስ ይላል። ከሌሎች ክልሎች እዛ ያለውን አሰራሩ ፌዴሬሽኑም በጣም ጠንክረው ነው የሚሰሩት። የመጀመሪያ ክለብ ትግራይ ላይ ያለ ትራንስ ነበረ እና አሪያ ሀይርከው አትሎም ብስክሌተኛ ማን ነበረ?
ያው ትራንስ ይያለው ያው ወንድሜም ፕሮፌሽናል ተጫዋች ነበር ማለት ፕሮፌሽናል ስለ ያው በኢትዮጵያ ናሽናል ቲም ወክሎ ብዙ ጨዋታዎች አድርገዋል ስዊዘርላንድ ለስልጣና ደርሶ ነበር ቲም ግን ያው አላገኘምና የሱን ተከታይ ነበርኩኝ ትሬኒንግ የሚያሰራኝ እሱ ነው ለዚህ ደረጃ ያደረሰኝ ትልቁ አስተዋጽኦ ያደረገው ወንድሜ ነው እና ያው እሱ ነበር ሞዴሊንግ ግን ሌሎች ተጫዋቾችም ነበሩ ጎበዞች እነ ንጉሴ ገብረሃንስ ማሃሪ ድሪያ አሁን ያሁን አሰልጣኝ የድሮ ተጫዋች ነበርና እነሱ በጣም ጎበዞች ነበሩ ልጅ ያሉ ያያያቸው ነበር እኔም አይ ነበር ብስክሌት እንደ ሌላ ህዝብ ማለት ነውና በቃ እነሱም ያዩ እኔም ብስክሌት እየነዳው ወደ ትምህርት ቤት ይህ ስሜት ይዞ በቃ ለመጀመር እነሱን ፎሎው ይያርክ እነሱ ለመሆን ትጥራለ ትሞክራለ ታስባልና አክሽን ውስጥ ትገባ ደሞ ደስ ይላል በቃ ውድድር ውስጥ ትገባም ደሞ ደስ ይላል ያው እግዚአብሔር ይመስገን ብስክሌት በብስክሌት ምንድን ነበር ራይ ወይ ህልም ምን ማድረግ ነበር ምን ማሳካት ነበር ያው በብስክሌት ሁሌም ላት የነበረ ከድሮ ጀምሮ ወድሜን የደረሰው ደረጃ ደርሼ ከዛ በላይ መድረስ አለብኝ ይል ነበር ምክንያቱም ከኢትዮጵያ ተጫዋቾች እሱ ነበር ስዊዘርላንድ ደርሶ ከዛ ወደኛ ወደ ትራንስ ኢትዮጵያ ተመልሶ የተጫወተውና ሰለሞን ገብረ ማርያም አዎ እና እሱ ነበርና እሱ ስዊዘርላንድ ሳውዝ አፍሪካ ሰልጥኛ ስዊዘርላንድ ሰልጥኛ ከዛ በኋላ ወደ ፕሮፌሽናል ቲም መግባት አለብኝ ይል ነበርና ያው ያልኩትን ደሞ አረኩ እግዚአብሔር ይመስገን አሁን በአፍሪካ ደረጃ በእንግዲህ ደቡብ አፍሪካ ነበር ፕሮፌሽናል እና ወደ ጣሊያን ክለብ አመርተሃል በአለም ላይ የተለያዩ አገራት ላይ ውድድሮችን አድርገሃልና ምናልባት ባለሳሳት የመጀመሪያው ፕሮፌሽናል ጨዋታ ሩዋንዳ ላይ ነበር ያደረከው አዎ የመጀመሪያው ጨዋታ የሩዋንዳ ነበር ያው የሩዋንዳው ደስ ይል ነበር ምንም አታቀም ያው ጀስት ከኢትዮጵያ ናሽናል ቲም ተነስተን ሄደን ተመርጠን እዛን ጊዜ አስተዋውሳለሁ 18 አመት የነበርኩኝ የመጀመሪያ ጨዋታ ሳርግና በቃ ኤክስፕራንስ የለህም ስለ ጨዋታ ምንም እቁና የለህም ግን እዛ ስገባ ያው ሶስተኛ ነው የወጣሁት የመጀመሪያ ጨዋታን ናስ ይዤ ነው የመጣሁት በታይም ትራል ማለት ነውና ከዛ ወዲያ ሩዋንዳ ቱር ገባ ደሞ እዛ አው እዛው ይያለውኝ ወደ ቱር ኦፍ ሩዋንዳ አንድ አሁን መጀመሪያ ስልጣን ያወሰደኝ ሰውዬ እዛ ይኛ በቃ ወደ ቲሙ አገባኝ እዛው ይያለ በቃ ስለዚህ መጀመሪያ የህይወት ምራሱ የተጀመረው ሩዋንዳ ላይ ነው ማለት ይቻላል ማለት ነው ሩዋንዳ ላይ ነው የነበረው ልክ በቃ ከሶስት ቀን በኋላ ቱር ኦፍ ሩዋንዳ ነበር እዛ ቱሩም አምስተኛ ሆኜ ነው የጨረስኩት የመጀመሪያ እና ቱሩም ተጫዎች አላቅም የመጀመሪያው ቱሬ እሱ ነው ቱር ኦፍ ሩዋንዳ 10 ስቴጅ ነበር በዛን ጊዜ አሁን 7 ሆኗል ግን 10 ስቴጅ ነበር በጣም አይደኛ ጨዋታ ነበር ያው ደስ የሚል ጅማሬ ነበር ያው ከዛ ጀምሮ ደግሞ ያው ነጮቹም አዩኝ ሰፖርት ሊያደርጉኝ ጀመሩ ያው በቃ የምታገኘው አድቫይስ ደግሞ ደስ ይላል በቃ አንተ ጥሩ ደረጃ ትደርሳለህ ምናምን ሲሉ በቃ ሞር ለመስራት ትጥራለህ ያው ያግዙሃል ደግሞ መንገዱም እነሱ ነው የከፈቱልኝ ከዛ በኋላ በቃ አሁን መንገዱ ስገባው ሳየው ያው እኔም ጥሩ ደረጃ መድረስ እንደምችል ሳውቅ ሲገባኝ ያው ጠንክሬ መስራት ጀመርኩ ማለት ነው ከዛ በኋላ እስከዛሬ ያገኘሃቸውን ድሎች አሸነፍክባቸውን ቦታዎች እና የተወዳደርካቸውን ቦታዎች አስተውሰን ያው በውድድር በጣም ብዙ አገሮች ነው የተወዳደርኩት ብስክሌት ያለውን የሚካሄዱን ጨዋታዎች በአለም ያሉትን አርግ ያለው ልልህ ይችላል ያው 4 አመት ነው አሁን ከኢትዮጵያ ከወጣሁኝ እና ያሸነፍኩት ያው ታይዋን ላይ ያሸንፍ ያለው የመጀመሪያ አፍሪካውም ሆኜ የመጀመሪያ ኢትዮጵያውም በፕሮፌሽናል ደረጃ ማለት ነው ያው የአፍሪካ ሻምፒዮንም አሸንፍ ያለው ወርቅና ብር አምጥቻለሁ በርኪና ፋሶ ላይ ያው ትልቁ አሁን ግን ትልቁ ያው በቅርቡ አሁን ያደረኩት የሳውዝ አፍሪካን ነው ብዙ ጨዋታዎችን ቶፕ 10 ጨርሻለሁ ትላልቅ ጨዋታዎችን የዳገት ሁኘት ሸልም ያለው ማለት አሁን ልዘርዝራቸው አልችልም በጣም ብዙዎች ናቸውና ከሚያስደስቱ ነገሮች ግን ያው የመጀመሪያው የበርኪና ፋሶ ነበር ያው ለሀገር የምትጫወተው ጨዋታ ትልቅ ስሜት ይሰጣል እና ወርቅና ብር ያመጣሁበትን ውጤት ከታይዋን ያሸነፍኩበትን ከዛ በላይ ስሜት ነበረው ደስ ይላል ያው ያሁን ደግሞ ይገርማል በቃ ደስ የሚል ምክንያቱም 3 አመት ጠብቄ ኦሎምፒክ መግባት አለብኝ ብዬ ተዘጋጅቼ ነው የሄድኩት እና አንደኛና የመጨረሻው ደግሞ አምስተኛ ሆኜ ወደ ኦሎምፒክ ኳሊፋይ መሆኔ ለኔ ለራሴ በጣም ሰርፕራይዝ የሆንኩበት ፐርፎርማንስ ነው በጣም ነው ደስ ያለኝ ያው እግዚአብሔር ይመስገን ነው የምትለው ኦሎምፒክ እንግዲህ ከ1972 ከሙኒክ ኦሎምፒክ በኋላ ለመጀመሪያ ጊዜ ነው አንተ ወይም ከ44 አመት በኋላ ኦሎምፒክ የተሳተፍከውና ኦሎምፒክና ኢትዮጵያን ሲታሰቡ ደግሞ በጣም ትልልቅ ጀግና አትሌቶቻችን ምናስበበት ውድድር ነውና ኦሎምፒክ ሲባል አንተ ውስጥ የሚመጣው ምን ነበር ያው ኦሎምፒክ ሲባል እንንጃ ጋ ማለት ሞር ፊል የማረገው እዛ ሲሄድ ይመስለኛል ምን አይነት ጨዋታ እንደሆነ ምክንያቱም አላቀውም ግን የስፖርት መጨረሻ ኦሎምፒክ ነው ማንንም አላማው ኦሎምፒክ ሄዶ ለማሸነፍ ነው በአራት አመት አንድ ጊዜ ነው ታገኛት ኦሎምፒክ ያሸነፉ ሰዎች
ልኞች ናቸው በጣም ምክንያቱም የኛ አትሌቶች በጣም ጀግኖች ናቸው ጀግኖቹም ያንሳቸዋል ኦሎምፒክ የደጋገሙ አትሌቶች አሉ። ኦሎምፒክ አሁን ነቀነኒሳ ጥሩነሽ ስታያቸው ሁለት ጊዜ ሶስት ጊዜ ያሸነፉ ይሄን በጣም ከባድ ነው ምክንያቱም አራት አመት ስምንት አመት ፐርፎርማንሳቸው ኪፕ አርገው ነው እየሰሩ ማለት ነው ያለውና እኔም እቺን በቃ ባችን አመት ለተደቅሚ ኦሎምፒክ መጋት አለብኝ ከነሱ ጋር አንተ ታሪክ መስራት አለብኝ ብየንም ማምነው ሁሌም ማምነው ያው ታሪክ ነው የማያልፈው ሁላችን እናልፋለን አንድ ነገር ሰርተህ ስታልፍ ያው ታሪክህን ሰው ያቀዋል ለትውልድ የምታስቀረው እሱን ነገር ነውና እድለኛ ነኝ በቃ ከአትሌቶቻችን ህኝ ዛህጄ እንግዲያው እግዚአብሔር ከረዳኝም ጥሩ ውጤት ላስመጣል ይችላል ያው ጥንክሬ ከሰራሁኝ ለዛ ደግሞ ጥንክሬ ሰራለሁ ቀላል አይደለም ግን ያው ኦሬዲ ሚስጥሩ ስለገባኝ ያው ጥንክሬ ሰራለሁ ያው ከእግዚአብሔር ጋር እናየዋለን። ኢትዮጵያኖች ለኦሎምፒክ መንሰጠውን ክብር ታቀዋል በተለይ ኢትዮጵያን አትሌቶች ኦሎምፒክ አሸንፈው ሲመጡ የሚደረገው አቀባበል አለና እሱን ነገር አስበው ታቃለ ኦሎምፒክን ስታስብ አው በጣም ኦሎምፒክ ከሚስበው ነገር እኮ እሱ ነው ምክንያቱም ዛይደ ራሱ ሲጀመር ራሱ ዛይደ አንድ አይነት አበሻ ልብስ አርገ ያለውን አትሞስፌር እዚህ ሆነ ፊልተር አርጓል ቲቪ ላይ ስታየውና ደስ ይላል ከዚህ አርጎ ከዚህ ያለውን ኦርጋናይዝ የኦሎምፒክ ደስ ይላል ከሌሎች ስፖርት ከሌሎች ውድድሮች ኦርጋናይዙ የኦሎምፒክ ሲሆን በጣም ደስ ይላል ኤቭሪቲንግና ፌዴሬሽኑም ጠንክሮ ነው የሚሰራው ያው ሱኑ ነገር ደግሞ ያው ወደ ኦሎምፒክ ለመግባት ያለህን ፍላጎት ሞር ይጨምራዋል ስትመለስ ደግሞ ከአትሌቶቻችን ሆነ ያው የምትገባው አንድ አንድ ጊዜ ቤተመንግስት ነው የሚቀበሉ ምክንያቱም ጥሩ ውጤት አምጥቶ አንተም ራስህ ጥሩ ውጤት ስታመጣ ያው ትልቅ ክብር ታገኛለና ያው ትልቁ ነገር ያው ትልቅ ነገር የምታገኘው ኦሎምፒክ ላይ ነው ስታሸንፍ ያው ከዛ በኋላ እኔ ኃይለኛ ነኝ ወይም ጎበዝ ነኝ ወይም ጨርሻለሁ ልትም ትችላለ ምክንያቱም የስፖርት መጨረሻ ኦሎምፒክ ነው ኦሎምፒክ አሸንፋልና ያው ቢቻልም እኔ ከቻልኩ 16 ጊዜ ለምን አይሆንም ከቻልክ አቅሙ ካለ ያው ትሞክራለህ እስከ መጨረሻና ያው እንግዲያው ለመጀመሪያ አሁን ጀምር ያለው ያው እንግዲያው እስከ ቀደም በታሪካችን ፍሳ ጽዮን የሚባል ሰው ነው 1964 68 እና 72 ላይ በተከታታይ 3 ጊዜ ኦሎምፒክ ላይ ተሳተፈ የነበረው ለመጨረሻ ጊዜ 1972 ላይ ተክለ ወልዱ ነበር ውጤታማ የነበረው አትሌት ብለን ማሰብ እንችላለንና ረጅም አመት ነው የቆየነውና አንድንገት አንድ ሰው ምን ስናረግ ይሄንን ለአመት ቆየን ቢለምን ተመለሰ ያው ኒንጃ ይሄንን ብዙ መስ የለኝም ግን ያው የኢትዮጵያ ቢስክሌት ኦሎምፒክ ላይ ብቻ ሳይሆን በሌሎች ውድድሮች ላይ በጣም ውጤት የነበረውና ከአትሌቲክስ ቀጥሎ ጥሩ መውጣት የሚችል ስፖርት ነበር ይመስለኛል ያው በታሪክም እንደምናየው ከዛ በኋላ ያው ለመጨረሻ ያ 40 አመት ከዛ በኋላ ያለው እንግዲህ ደሞ በጣም ቀዝቅዘዋል ያው ያገር ውስጥ ብቻ ነው የሆነው እንድጋሜ ደሞ ያው አሁን ትግራይ ውስጥ ትንሽ 18 አመት 20 አመት ሆኖታል አሁን ክለቦቹ ከመጡ ከተነሳሳ ማለት ነው ከተነቃቃና ያው አሁን ደሞ ያው እኔን በመሆኔን ያንን እድል በማግኘቴም በጣም ደስ ይለኛል ከ44 አመት በኋላ እዚ ኦሎምፒክ ላይ በመግባቴ እድለኝነት ነው ለኔ ያው አንዳንድ ጊዜም ሰርተ ላይሳካል ይችላልና ሰርተ ሲሳካል ደስ ይላልና እግዚአብሔር ይመስገን ደስ ይላል ብዙዎች ፕሮፌሽናል ሲባል እንግዲህ በእግር ኳሱ ነው የምናቀው የዝውውር ገንዘብ የፊርማ ገንዘብ እንደዚህ የሚባሉ ነገሮች አሉ ብስክሌት ላይስ እንዴት ነው ያው ብስክሌት ላይ ስታሸንፍ ቦነስ አለ ከክለብ የምታገኘው ቦነስ አለ ስፖንሰሮችን በግል የምታገኛቸው ስፖንሰርሺፖች አሉ ያው አሪፍ ነው በጣም ደስ ይላል ስፔሻሊ ከኢትዮጵያ ወጣ አንድ ቲም ስትፈርም ህይወትህን የሚቀይርህን ነገር ታገኛለህ በጣም ልክ እንደ አትሌቲክሱ በቶፕ ሌቨል ከተጫወትክ ደግሞ የቱር ደ ፍራንስ አሸናፊ ስትሆን ደግሞ ያው ከሌሎች ስፖርት ከኳስም የማይተናነስ ደሞዝ ያላቸው ተጫዋቾች አሉ ብስክሌት ላይ ግን ያው ጥቂቶች ናቸው ኳስ ስታይ በጣም ብዙዎች ናቸው ግን ያው እነ ክሪስ ፍሩም አልቤርቶ ካንታዶር የቱር ደ ፍራንስ አሸናፊዎች በአመት እስከ 4 ሚሊዮን 5 ሚሊዮን 6 ሚሊዮን ያገኛሉ እነዚህ ተጫዋቾች ግን ያው ጥቂቶች ናቸው 10 ከ10 አይበልጡም ብስክሌት ላይ እና እነሱ ውስጥ ከገባ ያው ያን ያህል ደሞዝ ተከፋይ ተሆናለ which is ኳስም በሳምንት የሚወስዱት እንደዛ ነው አጠቃላይ በአመት የሚወስዱት ይሄንን ደሞዝ ነውና አሪፍ ነው ጥሩ ነው ለወጣቶች አሁን ብስክሌትን ለሚወዳደሩ ወደፊት ደግሞ ፕሮፌሽናል ሆነው በኦሎምፒክ መሳተፍ ለሚፈልጓት ስፖርተኞች ምን ተመክራቸው ያው የማስተላልፈው መልእክት ካለ ስፔሻሊ በብስክሌት ላይ
የጥንካሬ ዋጋ ነው የምታገኘው። ልክ እንደ ሩጫው እና ብስክሌት ማሳይ ይመስለኛል። አትሌቶቻችን ጠንክረው ስለሚሰሩ ነው አንደኛ የሚወጡት ኦሎምፒክ ላይ ሄደው የሚያሸንፉ እንጂ ኢትዮጵያውያን ስለሆኑ አይደለም። እና ብስክሌት ላይም ተመሳሳይ ነው። ጠንክረህ ስትሰራ ታሸንፋለህ። ዋይ ኖት እነሱ እዛ ሄደው ያሸንፉ ያለቁ ስለሰሩ ነው። አንደኛ የሚወጣ ሁሉን ሰርቶ ጠንክሮ ስለሚሰራ ነው። እና አንድ ራይም ስላለው ያስቀመጠው ራይ አለ። ለሱ ፋይት ያደርጋል ይሰራል። ያው ታገኛለህ፣ እግዚአብሔርም ያግዛሃል ትሰራና። እኔም እንደዛ ነው ማምነው። አንድ ራይ አስቀምጫለሁ። እሱን ራይ በቃ ማንንም አይነጥቀኝም ነው የሚለው። ውስጤና ሳምኝ ውስጤም ራሱ በቃ ይችላል ትችላለህ የሚል መልስ ነው ሁሌ መስማት እንፈልግ። አንዳንድ ጊዜ ራስን ይሄንን አረጋለሁ ስትል የምታገኘው መልስ አለ። ሜቢ ላይሆን ይችላል እንዴ ትላለህ። ግን እንደዛም ማለት አልችልም እኔ አልፈልግም። ምክንያቱም በቃ የማይቻል ነገር የለም። ጠንክረህ ከሰራ አንድ ራይ ካስቀመጥክና ለውጣቱ ማስተላልፈው ነገር ካለ ጠንክረህ ከሰራ ካመንክ ሳደርስ ያው መጨረሻን አሁን ነው ፕላንህን ጎልን አስቀምጠ መሄድ ያለብህና እኔ ያሰብኩትን ሁሉ ሳገኘ ነው ማገኘው ሁሌ። ለዛም ጠንክሬ መስራት እንዳለብኝ አቃለው። ያው የሆነ ነገር መስው አታርጋለ በነጻ የሚመጣ ነገር የለም በዚህ ቻለም። እና ስንሱን የገባኝ ሲመጣ ሞር የጠነከርኩኝ ውስጤንም ሁሌ በቃ የጥንካሬ ስሜትና በቃ ጠንክሬ ከሰራሁኝ የሆነ ነገር ደርሳለሁ ብየነማው ነው። አሁንም ይጅማሬ ነው ገና እየጀመርኩ ነው ምለው። እና ለሌላም ማስተላልፈው ወደኔ ለማምጣት እንዲያም እድለኞች ናቸው። አሁን ድጋሜ እንደምንችል ያዩት ነው ውጤቱም በፕሮፌሽናል ደረጃም እንደሚገቡም። አሁን እኔ በአለም የመጨረሻው ቶፕ ሌቨል ነው። ከዚህ በኋላ የለም። አንድ ኢትዮጵያዊ ከተነከረ እኔ ሌቨል ነው የሚመጣው። ምክንያቱም ወርልድ ቱር የሚባሉ ቲም ነው ገባሁት እኔ የመጨረሻ ሌቨል ይሄኛው ነውና ሜቢ ከኔ በላይ ሪዛልት አምጥቶ ሊመጣ ይችላል እዚህ። why not ደሞ አሁን ስላዩት አሁንኛ እኔ ወደዚህ ስመጣ ማንንም ሞዴል አልነበረብኝ። ፕሮፌሽናል ደረጃ የሚጫወት ኢትዮጵያዊ አልነበረም። እና ከኢትዮጵያ ወጥቼ እዚህ ደረጃ ደርሳለሁ ብዬ አታስብም አይመጣልህም። ያሁን ኢትዮጵያዊ ያሁን ብስክሌተኛ ያሁን ትውልድ ግን ያው ኦሬዲ አይቷል ጽጋው እዛ ደረሰና እሱን የደረሰበት ደርሳለሁ ነው የሚለው። እና እኔም እዛው ያለው በአሁን ሰዓት ሞር ሸራጋ አረጋቸዋለሁ ያለን እኔ አጥፋሁትን ሚስቴክ እነሱ እንዳይደገም እየተጋገዝን ያው መምጣት ይችላልና ለብስክሌተኞች ብቻ የማስተላልፈው ነገር ያው ራሳቸውን አላማቸውን አስቀምጠው መጓዝ ነው ያለባቸው። ምክንያቱም አሰልጣኝ ትሬኒንግ ይሰጣል እንዴት አቀመን ማሳደግ እንዳለብህ ይነግራል። አላማ ግን ሊያስቀምጥልህ አይችልም። አንተ ነህ ራስህን ራእይን ማስቀመጥ ያለብህና እኔ ስለ ፐርፎርማንስ አልጨነቅም። ስለ ራእይን ነው መከባከብ ያለብኝ። ጎሌን ነው እዚህ ደረጃ መድረስ አለብኝ ብዬ ራሴንም ለውስጤን መንገር ያለብኝ። ያው የፐርፎርማንስ ደግሞ አሰልጣኝ የሚሰጠኝ ትሬኒንግ ፎሎ ማድረግ ነው። እና እሱን ስለሆንኩ ነው በአጭር ጊዜ የመጣው ይመስለኛልና እግዚአብሔር ይመስገን። እስቲ በህይወት በተለይ ብስክሌትን ህይወት ከጀመርከው ጀምሮ መጥፎ የምትለውን አጋጣሚ ጥሩ የምትለውን አጋጣሚ ስጠኝ። ያው መጥፎ የሚለውን አጋጣሚ ያው ውድቀት ምናምን ሲያጋጥም እኔ ብዙ ፈተናዎችን አላለፍኩም እግዚአብሔር ይመስገን። ግን ያው ብስክሌት ላይ ተወድቃለህ ተነሳለህ። እጄም ተሰብሬ ያለው አምና ለሁለት ወር ለሶስት ወር ወጥቼ ነበር ከውድድሩም ከዛ ተመልሼ ነው የተመለስኩት። ያው እነዚህ አይነቶች መጥፎ አጋጣሚዎች አሉ። ያው ጥሩ አጋጣሚ ደግሞ ያው እንደዚህ ማለት ነው አሁን ያለሁበት ደረጃና በቃ ደስ ይላል። በጣም ደስተኛ ነኝ በአሁን ሰዓት በህይወቴ ላይ። ያው ብስክሌት ህይወቴን ቀይሮታል፣ የኔም ህይወት ቀይሮታል፣ የቤተሰቦቼንም አረ ነው እግዚአብሔር ይመስገን። ያው የአገሬም ስም እያስጠራው ነው እግዚአብሔር ይመስገን። ይሄኛው ነው ጥሩ። መገናኛ ብዙሃን በተለይ የሀገር ውስጥ መገናኛ ብዙሃን አሁን ካገኛቸው ድሎች አንጻር በቂ ሽፋን ሰጥተውኛል ብለ ታስባለ? ሶሪ አርሰማ የሀገር ውስጥ መገናኛ ብዙሃን በቂ ሽፋን ሰጥተውኛል ብለ ታስባለ አሁን ካገኛቸው ውጤቶች አንጻር? አሁን ትንሽ እየመጣ ነው። እኛ ራሳችን ስፔሻል ቢስክሌት ላይ ውጤት ስናመጣ አሁን ሚዲያውም እየመጣ ነው ወደኛ እንጂ ስለኳስ ነው አብዛኛው የሚወራው። ግን ያው ታያለ በኦሎምፒክ ላይም ያሸነፈን ሩጫ ላይ አብዛኛው የሚወራው ስለኳስ ነው። አገራችን ሞር ማውራት ያለብን ስለ ሯጭ ስለ አትሌቲክስ ይሆን ነበር። እና ምክንያቱም ኦሎምፒክ ሻምፒዮኖች ነን አብዛኛው ነጮች አገሮች እኮ የሚያቁን በሩጫ ነው በአትሌቲክስ ነውና
አትሌቲክስ ራሱ እንደሚያሸንፉት አልተወራላቸው እና ቢስክሌትም ባይወራም ብዙ ማይገርመኝም ግን ከተሰራበት ወይም ሚዲያው ትልቅ ቦታ ከሰጠው እንደ ሩጫ ማደግ ይችላል ቢስክሌቱም አሁን እኮ ኳስ በጣም መተናል ያን ነው ያደግን ነው ግን ሚዲያው ስለ ወደ ኳስ ወደኛ ወደ አገር ውስጥ በጣም ስለመጣ ነው እንጂ ሚዲያው እንደድሮ ወደ ውጭ ሲሄድ ቢሆን ኖሮ የኢትዮጵያ እግር ኳስ ማደጉን ራሱ አናቀም ነበር ሚዲያው ነው ወደዛ የመጣና ኳስ ሁሉም ሰው ይወዳል እኔም ወዳለሁ በጣም ደስ ይለኛል ደስ የሚል ስፖርት ነው በአለም የሚወደድ ስፖርት ነው ግን ያው ኢትዮጵያውኖች ግን ሞር ውጤት የምናስመጣበት አገራችን የምናስጠራበት ባንዲራችን የምናስወለብበት ስፖርት እንደ ቢስክሌት ሩጫ ኳስም ማደግ ይችላል ነው why not ከሰራና ያው የሚመጡን ውጤት የምናስመጣቸውን ስፖርቶችን ያያየን ትሪት ማድረግ አለብንና ሚዲያው ሞር ቢሰራበት ደስ ይለኛል ስፔሻሊ እኔ ቢስክሌተኛ ስለሆንኩም ስለ ቢስክሌት ማውራት ፈልጋለሁና ቢስክሌት ላይ ሞር ቢሰሩበት በጣም ብዙ ታለንትድ የሆኑ ልጆች አሉ መውጣት ይችላሉ ያው ለኔ አሁን እዚህ ኢንተርቪው ስታደርጉልኝ ለኔ ትልቅ ሞራል ነው ትልቅ ነገር ነው አንድ ነገር አርጋሃልና ሊሆነ ነገር እንፈልጋለን እንደዛ አይነት መልክ ነው ለኔና ሌሎች ልጆችም እንደዛ ቢተላለፍና ሌላ ያው ትውልድም ሚዲያው ቢያግዘው ስፖርቱ በጣም ትልቅ ነገር ነው ቴንክ ዩ እኔ አመሰግናለሁ ስሜን ጽጋቡ ገብረ ማርያም ይባላለሁ ፕሮፌሽናል ቢስክሌተኛ ነኝ ያው ወደ ሪዮ ብራዚሉ 2016 ኦሎምፒክ አልፍ ያለው ያው ከድሬቱ ጋር ያደረኩት ቆይታ አለ እንድትከታተሉኝ ባክብሮት እገልጻለሁ